ቤተሰብ ሁላችሁ እንዴት ናችሁ? ደህና ናችሁ? ዛሬ የመጣሁት አነባበሮ ልሰራ ነው። የእግዚአብሔር ምሕረት በስቶልኝ ማለት ነው። እዚህ ጋር የፓንኬክ ዱቄትና ነጭ ዱቄት ቀላቅዬ እንደገና ኮርን ብሬድ የምንሰራበት ዱቄት እሱን በማቀላቀል በሶስት አይነት ዱቄት ልሰራ ነው የመጣሁት። እዚህ ጋር እንደምታዩት ቅመም አለኝ ያልተፈጨ ኮረሪማ፣ ኮሰረት፣ ነጭ አዝሙድ ማለት ነው። ይሄ የምታዩት ማለት ነው ነጭ ዱቄት እርሾ ጨምሬበታለሁ። አሁን የተፈጨውን ቅመም እጨምርበታለሁ ማለት ነው። ጥሩ ጣዕምና ሽታ ያለው ይሆናል። ቆንጆ የሚጣፍጥ ማለት ነው። አሁን ደግሞ ለብ ያለ ውሃ ጨምረን እናቦካዋለን ማለት ነው። ቀጠን አድርገን ነው የምናቦካው፣ እንደ መቀላቀል አይነት ማለት ነው። ሳናበዛ እንደዚህ አድርገን ትንሽ መታ እናደርገዋለን። የምታዩት የቀላቀልኩትን ዱቄት ትንሽ ብሌንድ አደርገዋለሁ ማለት ነው። ብሌንድ ስናደርገው በደንብ አይን ያወጣልናል፣ ቆንጆ ይሆናል። እንደዚህ ብሌንድ ያደረኩትን ገልብጫዋለሁ ማለት ነው። ለአንድ ለ10 ደቂቃ ከድኜ አስቀምጠዋለሁ። ከዛ እስኪ የሚሆነውን ደግሞ አብረን እናያለን። ክድን አድርገን ለአንድ ለ10 ደቂቃ እንተወዋለን ማለት ነው። ይኸውላችሁ አሁን እንደዚህ ኩፍ ብሎልናል፣ ቆንጆ ሆኖ ማለት ነው። አሁን እንጋግረውና እናየዋለን ማለት ነው። በጣም ቆንጆ ነው የሚሆነው። አይኑ ልክ እንጀራ ነው የሚመስለው። የሚገርማችሁ በጣም ቆንጆ ነው የሚሆንልን። ይኸውላችሁ እንደዚህ እንደምታዩት ቆንጆ አይኑ ልክ እንደ እንጀራ ነው። ፍትፍት ብሎ ነው ይወጣልን። በጣም ነው የሚያምረው። ለመብላትም ቀለል ያለ ነው የሚሆንልን። ቆንጆ ላይንም የሚያምር ነው የሚሆነው ማለት ነው። ምጣዴን ያሞቋት በ350 ነው ማለት ነው። ሁላችሁ እንደምታዩት ፍትፍት ያለ እንጀራ ነው የመሰለው ማለት ነው። በጣም ነው የሚያምረው። እንደዚህ አድርገን እንጋግራለን። እንዳያችሁት አንዱን እንጀራ አወጣውና በጋገርኩት ላይ እንደዚህ አርጌ ደረብኩት ማለት ነው። በጣም ቆንጆ ነው የሚሆነው። አሁን በቃ ደርሶልናል። እንደዚህ አድርገን እናወጣዋለን ማለት ነው።
ኦሊቭ ኦይል እና ቅቤ ነው። በርበሬ አንድ ላይ ቀላቀልኩት። ትንሽ እርድ ጨምሬበታለሁ። ውስጡ ላይ ደግሞ ተልባና ቻይት ሲድ ደግሞ የዱባ ፍሬ ማለት የዱባ ፍሬና ተልባ። ዛሬ ቻይት ሲድ አላረኩም፣ ተልባና የዱባ ፍሬ ማለት ነው። እንደዚህ ቀላቅዬ ከበርበሬው ጋር ደግሞ አቀላቅለዋለሁ ማለት ነው። ለጤናችን ተመራጭ ነው፣ ተስማሚ ነው። ተልባ የዱባ ፍሬ በጣም ቆንጆ ነው። እንደገና ደግሞ ከእንደዚህ አድርገን ስንበላው ጥሩ ነው። ጣዕሙ በጣም ነው የሚጣፍጠው። እንድትሞክሩት አበረታታችኋለሁ በእውነት። ተልባውም የዱባውም ፍሬ በጣም ቆንጆ ነው፣ ለጤናችን ተመራጭ ነው። ደግሞ ከወደዳችሁት ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን አትርሱ። እንደገና ደግሞ ላይክ እና ሳብስክራይብ እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ የሆነ ምስጋናዬ ይድረሳችሁ ማለት እወዳለሁኝ። እንደገና ደግሞ አገራችንን ሰላም ያድርግልን፣ ህዝባችንን ይጠብቅልን። ሁላችንም በየእምነታችን ስለ አገራችን መጸለያና ቁም መልስ ያለው ከእግዚአብሔር ዘንድ ነው። እንደምታዩት ይሄ አይኑ በቃ ቅባቱ ወደ ውስጥ እንዲገባ ያደርገዋል። ቆንጆ አርጌ ቀብቸዋለሁ እንዳያችሁት። አሁን በምንፈልገው መጠን እንቆራርጠዋለን ማለት ነው። እንደምታዩት በጣም አምሯል። ሁለት አይነት ከለር ሆኖልናል። ውፍረቱ ደግሞ በጣም ደስ ይላል። ስትይዙት ላይክ እንደ ስፖንጅ ነው የሆነው ማለት ነው። በጣም ደስ የሚል ይኸው እንደምታዩት በጣም ቆንጆ ነው። እንዴት እንደሚጣፍጥ አትጠይቁኝ። በጣም ነው የሚጣፍጠው። በልታችሁ አጠግቡትም። እንድትሞክሩት በድጋሚ አበረታታችኋለሁ። ይኸውላችሁ እንደዚህ እንደምታዩት በጣም ያማረና ቆንጆ ሆኖልናል። ለቡና ቁርስ መሆን ይችላል፣ ለመክሰስ ለቁርስ መሆን ይችላል። ሰው ጋር መውሰድ እንችላለን። እንግዲህ ይሄን ይመስላል። በድጋሚ ከወደዳችሁት ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን አትርሱ። ነባር ቤተሰቦቼ ላይክ፣ ሼር፣ ሳብስክራይብ እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ የሆነ ምስጋናዬ ይድረሳችሁ ማለት እወዳለሁ።